እንደምናችሁ ተማሪዎች ዛሬ ስለ ሳይንስ እንማራለን በመጀመሪያ ሳይንስን ዲፋይን እናደርጋለን በመቀጠል ዋና ዋና የሳይንስ ቅርንጫፎችንና ግንኙነታቸውን አብረን እንመለከታለን ሳይንስ ምንድነው what is science ሳይንስ የሚለው ቃል ከላቲኑ ቋንቋ scientia የመጣ ነው ላቲን ቋንቋ የድሮ ሮማውያን የሚጠቀሙበት ቋንቋ ሲሆን እንዲሁም የፈረንሳይኛና የጣሊያንኛን ቋንቋ የመሰረተ ግንድ ቋንቋ ነው Science ወይ ሳይንቲያ ምን ማለት ነው? ወደ እንግሊዘኛ ሳይንቲያን ስንተረጉም to know ወይ ማወቅ to learn ወይ መማር ማለት ነው። ባጭሩ science is the process of learning about the natural world ማለት ነው። ይሄንን ወደ አማርኛ ስንተረጉመው ሳይንስ ለተፈጥሯዊ ዓለም የመማር ሂደት ነው ማለት ነው። What is science ብለን ከቀጠልን science ቅድም እንዳልነው የተፈጥሯዊውን ዓለም መረዳት መማር ወይ ማወቅ ማለት ነው natural world ወይ ተፈጥሯዊውን ዓለም እንዴት እንረዳለን እንዴት እናውቃለን ካለን ይሄንን ምናደርግበት ሁለት ነገሮች አሉ የመጀመሪያው observation በማካሄድ ባጠገባችን ያሉትን ነገሮች ለመረዳት ምልከታ ማድረግ ይኖርብናል ማለት ነው ወይም observation ማድረግ አለብን ማለት ነው ሁለተኛ ከobservation ቀጥሎ ደግሞ experimentation በማድረግ ሙከራ በማካሄድ natural world ወይም ተፈጥሯዊ ዓለምን እንረዳለን ወይም እንማራለን ማለት ነው። ይሄንን ካደረግን ሳይንስን አካሂደን ማለት ነው። በአጠቃላይ science is the process of learning about the natural world through experimentation and observation. ሳይንስ ለተፈጥሯዊ ዓለም በሙከራና በመመልከታ የመማር ሂደት ነው። What are the main branches of science? የሳይንስ ዋና ዋና ቅርንጫፎች ምንድናቸው? ሳይንስ በሁለት ቅርንጫፎች ይከፈላል። ናቹራል ሳይንስ እና ሶሻል ሳይንስ ማለት ነው። ናቹራል ሳይንስ የምንለው የተፈጥሮ ሳይንስ ሲሆን ሶሻል ሳይንስ ደግሞ ማህበራዊ ሳይንስ ነው። ማህበራዊ ሳይንስ በዚህ አመት ለምሳሌ ሂስትሪና ጂኦግራፊ ስትማሩ እነዚህ ሁለት ሳብጀክቶች ማህበራዊ ሳይንስን ወይም ሶሻል ሳይንስን የሚያጠኑ ዘርፎች ናቸው። እኛ በዚህ ቪዲዮ የምናየው ናቹራል ሳይንስን ይሆናል። natural science ነው የተፈጥሮ ሳይንስ ማለት ነው natural science is a branch of science that studies the physical world የተፈጥሮ ሳይንስ አካላዊውን ዓለም የሚያጠና የሳይንስ ዘርፍ ነው የፊዚካል ወርልድ ወይም የአካላዊ ዓለም የምንለው በአጠገባችን ያለው ዛፍ ሊሆን ይችላል በአጠገባችን የሚሮጡት ልጆች ሊሆን ይችላል ወይም እዚህ ጋር የምትመለከቷት ፍየል ልትሆን ትችላለች ማለት ነው። ይሄ እነዚህ ሶስቱ የአካላዊ ዓለም ኤግዛምፕል ወይም ምሳሌ ናቸው። ናቹራል ሳይንስስ የተፈጥሮ ሳይንስ በስንት ይከፈላል? ካልን በሶስት ይከፈላል። ባዮሎጂ፣ ኬሚስትሪ እና ፊዚክስ ናቸው። እኛ በሰባተኛ ክፍል የምንማረው ጀነራል ሳይንስ ሲሆን ጀነራል ሳይንስ ደግሞ እነዚህን ሶስቱን ያጠቃለለ ሳብጀክት ነው ማለት በዚህ አመት የምንማረው እና እንዳትረሱ በዚህ አመት ተነጥሎ ባዮሎጂ ኬሚስትሪ ፊዚክስን አትማሩ እነዚህን ሶስቱን ሳብጀክቶች አብራችሁ ነው የምትማሩት እነዚህ ሶስቱ ሳብጀክቶች ጀነራል ሳይንስ ተብለው ይጠራል አሁንም ለመድገም ናቹራል ሳይንስ በሶስት ብራንች ይከፈላል ማለት ነው ባዮሎጂ ኬሚስትሪ እና ፊዚክስ አሁን እያንዳንዱን የነዚህን የናቹራል ሳይንስ ቅርንጫፎች እንመልከት። ባዮሎጂ ምን ማለት ነው? ባዮሎጂ is the study of living organisms. ባዮሎጂ የህያዋን ፍጥረታት ጥናት ነው። የህያዋን ፍጥረታት ስንል ህይወት ያላቸው ነገሮችን ማጥናት ማለት ነው። ለምሳሌ እዚህ ጋር የምትመለከቷቸው እጽዋቶች ሊሆን ይችላሉ ወይም እዚህ ጋር የምትመለከቱት ዶሮ ሊሆን ይችላል። አለበለዚያም ደግሞ የሰው ውስጥ የሚገኙ የተለያዩ አካሎችን ሊሆን ይችላል። እነዚህን ላይ የምናካሂደው ጥናት ህይወት ያላቸው ነገሮች ላይ የምናካሂደው ጥናት ባዮሎጂ ውስጥ የተጠቃለለ ጥናት ነው ማለት ነው። ባዮሎጂ is the study of living organisms. ባዮሎጂ የህያዋን ፍጥረታት ጥናት ነው። በመቀጠል ኬሚስትሪ የሚለውን ብራንች ወይም ቅርንጫፍ እንመልከት። ኬሚስትሪ is the study of composition, properties and reaction of matter. ኬሚስትሪ የቁስ አካላት ስብጥር ባህሪያትና ምላሽ ጥናት ነው ማለት ነው። ለምሳሌ ከሰል በመናቀጣጥልበት ጊዜ ከሰል ለማቀጣጠል ግዴታ አየር እሳት ያስፈልገን ይችላል በተጨማሪው ከሰልም ማለት ነው። እነዚህን ሶስቱን ስናዳቅል የሚሰጠን ምላሽ ሊሆን ይችላል። ለምሳሌ እንደ ካርቦን ዳይኦክሳይድ ምላሽ ወይም አዲስ የሆነ ቁስ አካል እንፈጥራለን። የያንዳንዱ ባህሪን የቁሳካል ስናጠራ
ኤሌመንቶች በሚቀጥለው ቪዲዮዎች የምታዩት ይሆናል። እነዚህ ኤሌመንቶች የራሳቸው ባህሪያት የራሳቸው ሪአክሽን ወይም ምላሽ ይኖራቸዋል። እነዚህን በመናጠናበት ጊዜ ይህ ኬሚስትሪ ይባላል ማለት ነው። ኬሚስትሪ is the study of composition, properties and reaction of matter. ኬሚስትሪ የቁስ አካላት ስብጥር ባህሪያትና ምላሽ ጥናት ነው ማለት ነው። በመጨረሻም የምናየው ፊዚክስ የሚለውን ብራንች ነው። ፊዚክስ ምን ማለት ነው? Physics is the study of matter and energy and the relation between them. Physics የቁስና ጉልበት ጥናት እና በመካከላቸው ያለውን ግንኙነት የሚያጠና ቅርንጫፍ ነው። ለምሳሌ branches of science overlap with each other. የተፈጥሮ ሳይንስ ቅርንጫፎች እርስ በርስ ይደራረባሉ። እነዚህ ሶስት ቅርንጫፎች ተመልክተናል። ለምሳሌ ባዮሎጂ physics chemistry እያንዳንዳቸው እርስ በራሳቸው ሲደራረቡ አዳዲስ ቅርንጫፎች ይፈጠራሉ። እነሱን እንመልከት። እዚህ ጋር እንደምታዩት ባዮሎጂ እና ኬሚስትሪ አብረው ሲጣመሩ ባዮኬሚስትሪ የሚባል ቅርንጫፍን ይፈጥራሉ። በተጨማሪም ባዮሎጂ እና physics አብረው ሲሆኑ ባዮፊዚክስ የሚባል ቅርንጫፍ ይፈጠራል ማለት ነው። በመጨረሻም ኬሚስትሪ እና ፊዚክስ አብረን ስናራምድ ፊዚካል ኬሚስትሪ የሚባል ቅርንጫፍ ፈጠረን ማለት ነው። እንደገባችሁ ተስፋ በማድረግ አሁን ወደ ጥያቄዎች እንግባ። What is science? ሳይንስ ምንድን ነው? መልሱ science is a process of learning about the natural world through experimentation and observation ነው። በአማርኛ ሳይንስ ለተፈጥሮ ዓለም በመመልከትና በመከራ የመማር ሂደት ነው ማለት ነው። ወደ ሁለተኛው ጥያቄ እንሻገር። List the three branches of natural science. ሶስቱን የተፈጥሮ ሳይንስ ቅርንጫፎች ዘርዝሩ። መልሱ physics, chemistry እና biology የተፈጥሮ ሳይንስ ወይም natural science ቅርንጫፎች ናቸው ማለት ነው። ወደ ሶስተኛ ጥያቄ እንሻገር። Which field of science is the study of living organisms? የህያዋን ፍጥረታት ጥናት የትኛው የሳይንስ መስክ ነው? መልሱ ባዮሎጂ። ወደ አራተኛው ጥያቄ እንሸጋገር። Which field of science is the study of matter and energy? የቁስና የኤነርጂ ጥናት ወይም ጉልበት የትኛው የሳይንስ ዘርፍ ነው? መልሱ ፊዚክስ ነው። ወደሚቀጥለው ጥያቄ ስንሄድ which field is the combination of biology and chemistry? የባዮሎጂ እና የኬሚስትሪ ጥምረት የትኛው መስክን ይፈጥራል? መልሱ ባዮኬሚስትሪ ነው። ስለተከታተላችሁን እናመሰግናለን። ሳቃማ ዌብሳይት ላይ በመሄድ ተጨማሪ ጥያቄዎችን መስራት ትችላላችሁ። ያለበዚያ ላይክ፣ ኮሜንት እና ሼር ሰብስክራይብ በማድረግ እንድትተባበሩን እንጠይቃለን። በሚቀጥለው ቪዲዮ እስከ እንገናኝ ድረስ በሰላም ሰንብቱ።